ታላቁ የኢትዮጵያ ህዳሴ ግድብ ዜጎች ለብሔራዊ ጥቅማቸው መከበር የትኛውን መስዋዕትነት መክፈል እንዳለባቸው ማሳያ መሆኑ ተገለጸ። ህዳሴ ግድብ በተባበሩ ክንዶች እውን መደረጉ በጋራ መግባባትና መተባበር የትኛውንም ሀገራዊ ጉዳይ ማሳካት እንደሚቻል ልምድ የሚቀሰምበት ስለመሆኑም ተገልጿል። ተስፋዬ ጫኔ ተጨማሪ አዘጋጅቷል። ኢትዮጵያ ከ13 ዓመታት በፊት በጉባ ተራሮች ስር ግዙፉን የአፍሪካ ኃይል ማመንጫ ግድቡን ለማድረግ በይፋ ስትጀምር ነገሩን በቅዠት ሳቤ የተመለከቱት በእርግጥም ቁጥራቸው ቀላል አልነበረም። ያም ሆኖ ግን የታላቁ የኢትዮጵያ ህዳሴ ግድብ ገና ከጅምሩ ህዝባዊ መሰረትን የተጎናጸፈ የሰንደቅ ዓላማ ምልክት ነበርና ሁሉም ኢትዮጵያውያን በልህና ቁጭት ለመነቃነቅ ጊዜ አልፈጀባቸውም። ኢትዮጵያ በራሱ ሀብት ለዘመናት ባይተዋር የሆነችበት ትውልዶች ከአባይ ጋር የተኮራረፉበትና የቁጭታቸው መንስኤ የነበረበት ታሪክ ተደምስሶ የታላቁ ኢትዮጵያ ህዳሴ ግድብ እውን ሲደረግ ኢትዮጵያም ለመጀመሪያ ጊዜ በአባይ ላይ የመጠቀም ሉዓላዊነቷን ተግባራዊ ማድረግ ጀመረች። ለኢትዮጵያውያን ሁሌም ተደጋግሞም እንደሚነገረው በውሃ ሀብታችን የመጠቀም ትልቅ መርህ ያስቀመጠ ፕሮጀክት ነው። ትልቅ የሆነ ምክንያቱም ኢትዮጵያ ትለወጥ፣ ትደግ፣ ትልማ ከተባለ መልማት የምትችለው በውሃ ሀብቷ ነው። ትልቅ እንትን ያላት ሪሶርስ እሱ ነው። ስለዚህ ይሄንን ማድረግ ትችላለች የሚባለውን ነገር ያመጣ ትልቅ ግድብ ነው፣ ቁጭት ነው፣ አብነት ነው ለሁሉ ለሚቀጥለው ለነገም ለዛሬም እንትናችን ነው። ትግሎች በጣም ከፍተኛ ነበሩ። በጣም ብዙ ትግሎች ታይተዋል። ለምሳሌ የተፋሳሽ ሀገሮች ወደ ጸጥታ ምክር ቤት እስከ 3 ጊዜ ድረስ የሄዱበት ሁኔታ ነበር። የተባበሩት መንግስታት ጋር ሄደዋል። አሜሪካ ተቀምጠዋል። ከዛም ደግሞ በጣም ብዙ አፍሪካ ሀገሮች ጋራ የጦር ስምምነት አይቀር። ስለዚህ እስከዚህ ድረስ ጫናው በጣም ከፍ ያለ የነበረበት ሁኔታ ነገር ግን በብዙ የሰው ልጆች በተለይ ኢትዮጵያውያኖች ከመንግስት ጀምሮ በተደረገ ትልቅ የሆነ መረባረብ አሁን የደረስንበት ሰዓት ላይ ደርሰናል። በተለይ በሀገር ውስጥና በሁሉም የዓለም ማዕዘናት የሚኖሩ ኢትዮጵያውያን ለግድቡ ተሳትፎ በአንድ ቋንቋ መግባባታቸው ዛሬ ላይ ህዝባዊ መሰረት ያለውና ህዳሴ የተሰኘ ትልቅ የሀገር ሀብት እንዲወለድ ምክንያት እስከ መሆን ደርሷል። በድጋፍ አድራጊዎች እጅ እንዳይወድቅ መንግስትም ህዝብም ከፍተኛ ርብርብ ነው እና ጥረት ነው ያደረገው እና ቀላል ነገር ብለን አንወስደውም። አሁን ባለን የግንባታ ሂደት ስንከታተለው ከወጪው እግር ከእግር እየተከታተለ 10% የሚሆነውን የኢትዮጵያ ህዝብ ያዋጣውን አሁን ወደ 20.07 ቢሊየን ብር ድረስ ደርሷል። ስለዚህ አላቋረጥም። ዛሬም ነገም ፕሮጀክቱ ተጠናቆ እስኪያልቅ ድረስ የሚቋረጥ አይደለም። ህዝቡ የኑሮ ውድነት አለበት፣ ሌላም የራሱ ችግሮች ቢኖሩበትም ይሄን ነገር ከአይኑ እንዲዞር እንዲልና ከጆሮ እንዲርቅ አይፈልግም። በዚህ ሂደት ውስጥ የታዘብናቸው ነገር ምንድነው? ተቃዋሚውም ውስጥ ያለውም በአንድነት ለግብጽ ምን ያህል ሲጮሁ እንደነበረ አይተናል። ሌላው ከዛው ጋር እንደዚሁ የአሰላለፍ ሁኔታዎች አይተናል። ይሄ አረብ ከሃይማኖት አንጻር ከምናምን ያሉ አሰላለፎች እኛም አሰላለፋችንን በጣም ለሀገራችን እና ደግሞ ለሀገራችን ጥቅም ለህዝባችን ለምናምን የሚለውን ነገር እንድናስብበት በጣም አድርጓል እና ያንን ውጤቱን ያየንበት ምንድን ነው? በእኛ ሚዲያ ቢያንስ በትንሹ በሰራናቸው የተለያዩ ሙከራዎች የእርዳታ ስራዎች ጥሪ ላይ በጣም ሰው ሲረባረብ አይተናል። በተለይ በዳያስፖራው ዓለም የታላቁ የኢትዮጵያ ህዳሴ ግድብ በትውልድ ቅብብሎሽ በስኬታማ የፍጻሜ ምዕራፍ ላይ መድረሱም ትውልዱ የኔ ብሎ በኩራት የሚተረከው ፕሮጀክት እንዲወለድ ምክንያት መሆን ችሏል። በተለይ ህዳሴ ግድብ በተባበሩ ክንዶች እውን መደረግ መቻሉ የጋራ መግባባትና መተባበር ካለ የማይቻል ነገር እንደማይኖር ልምድ የሚቀሰምበት የስኬት ተምሳሌት ስለመሆኑም እርግጥ ነው። እነዚህ አይነት የህዳሴ ግድብና መሰል የሆኑ የልማት አቅጣጫዎች ለልጅ ልጅ የሚተርፉ ናቸው። እኛ እንሄዳለን፣ እነዚህ ነገሮች ይቆያሉ። ስለዚህ ይህን ሁሉ የተማርንበት ነው። ሌላው ቀርቶ ይህንን ሂደት በምንሄድበት ወቅት ስንት አይነት አንዳንዱ ሰው የፖለቲካ አሰላለፍ ተሰልፏል። በሀገራችን እንኳን በነበሩት የተለያዩ የፖለቲካ ሂደቶችና ለውጦች ማለት ነው። ስለዚህ እንዲህና መሰል የሆኑ ነገሮች በሙሉ ያስተማሩን ነገሮች በጋራ ቆመን ልንመክታቸው የሚገቡ የሆኑ በጣም ሰፋፊ አጀንዳዎች እንዳሉ ከውጭው ዓለም በተለይ በሚዲያው ዓለም ላይ ተምረናል። ይበልጥ ማየት እንችላለን። ዘንድሮ አሁን ለምሳሌ ከአምናው 4ኛው ዙር ውሃ ሙሌት ሲሆን
1.75 ቢሊዮን ብር ነው የተዋጣ። እንግዲህ ይሄ ትልቁ ገንዘብ ከሪፖርታችን በየአመቱ ከመናወጣው የዚህን ትልቁ ገንዘብ ነው። አሁንም በዚህ ወር እንደማስተዋውሰው 137 ሚሊዮን ብር አካባቢ ነው በሐምሌ ወር ብቻ። የናሴ ገና ለፖርቱጋል ነው። ስለዚህ ህዝቡ በምንም ውስጥ ይሁን በምንም ውስጥ የዚህ ግድብ መጨረሻ አይደለም፣ ትሩፋቱን እያየ አይደለም፣ ውጤቱን እያየ የተማረውም ያልተማረውም መንግስትም ህዝቡም እየተረባረበ እንደሚሰራው እርግጠኛ ነው ኢትዮጵያ ህዝብ። በርካታ ኢትዮጵያውያን ያለ ስስት አሻራቸውን ያሳረፉበት ታላቁ የኢትዮጵያ ህዳሴ ግድብ የትውልዱ የትብብር ውጤት ተምሳሌትነቱን ከፍ አድርጎ ሙሉ ለሙሉ ሊጠናቀቅ አንድ አመት ብቻ ቀርቶታል።